ደስ ባል ከብሾፍቶ ነው ነብይ ደረሰ እንኳን አደረሰ ነብይት ሳራ እንኳን አደረሳችሁ መልካም የልደት ባል ይሁንላችሁ እንኳን ለልደት ባላችሁ አደረሳችሁ በሰላም እንኳን አደረሳችሁ ለዚህ ቀን ስለደረሱ እንኳን ተወለዱላችኋለሁ ስሜ ፍቅር ተበረ ለምጣት ከዚህ ከደብረ ዘይት ነው ነብይ ደረሰ ላቆ ነብይት ሳራ አብርሃም እንኳን ለልደት ባላችሁ በሰላም አደረሳችሁ እግዚአብሔር ስም ይባረክ ከዚህ በላይ ቅባታችሁ ይብዛ ዘመናችሁ ይባረክ መልካም ልደት በዓል ስሜ እስራኤል ይባላል የመጣሁት ከሞጆ ነው እዚህ ቤተክርስቲያን ብዙ ነገር ተጠቅመናል በነብይ ደረሰ ላቀው ብዙ ስራቶች ተፈጥተዋል ባይኔም አይቻለው ለኔም ሆኖልኛል እጅግ ታላቅ ለመድራችን እግዚአብሔር ያስነሳልን ታላቅ ሰው ነው እጅግ በጣም አድርጌ ወደዋለሁ በነገውለት ደግሞ ከባለቤቱ ከነብይት ሳራ ነብይ ደረሰ ላቀው ለደታቸው ነው እጅግ በጣም ደስ የሚለው እንኳን ተወለደልን ለምድራችን እጅግ በጣም አስፈላጊ ከምንላቸው ሰዎች መካከለ እግዚአብሔር ቁጥራ እንዳርጎ ቀብቶልና እግዚአብሔር ይባረክ ይግጣመልህ አሜን ዓለምን ዙር አሜን ይሄ ጠጋ ያንሳል ይጨመርልህ አሜን ኤልያስ ያርግ ለኤልሳ የጨመረው መንፈስ ላንተም ይጨመርልህ አሜን አገልግል አሜን የእግዚአብሔርን በረት ሙላ አሜን በነፍሶች ሙላ አሜን የሰከረ ይንጣ አሜን ሌባ ይንጣ አሜን ሟርተኛ ደጋሚ ደብተራ ይንጣ አሜን ይቅመሰውኛ የቀመስነውን ይጣፍጣል ኢየሱስ አሜን እግዚአብሔር ቤተሰብህንም አንተንም ይባርክህ ተባርከሃልም ይጨምርልህ አሜን ሰፋ ያርግህ ያስፋህ በዓለም ላይ ሁሉ አሜን የእግዚአብሔር ሴት ደግሞ እግዚአብሔር ይባርክሽ ሃሌሉያ ተባረኪ ከዚህ በላይ ቅባት ይጨምርልሽ ታንክ ዩ መንፈስ ቅዱስ ይስጥሽ